አቶ ሊያ አበበ እባላለሁ። 27 ዓመቴ ሲሆን በሲቪል ኢንጂነሪንግ በአዲስ አበባ ዩኒቨርሲቲ ከተመረቅኩ 2 ዓመት ሆኖኛል። ያለሁት ዲግሪ እንጂ ስራን በማትሰጥ አገር ነውና እስካሁን ስራን አላገኘሁም። ዩኒቨርሲቲ በመማርበት ጊዜ እጅግ ብዙ ህልሞችና ፍላጎቶች የነበሩኝ ቢሆንም አሁን ግን ተስፋ በመቁረጥ ላይ ይገኛለሁ። በዚህ ጊዜ ስራ ይዤ ቤተሰቦቼን መጦር ሲገባኝ ተመልሼ እንደ ህፃን እማ እንጀራ እያልኩ መጠየቄ በጣም ይሰማኛል። የሆነ ሆኖ ምንም እንኳ ስራ ባይኖረኝና የቤተሰቦቼ ጫንቃ ላይ መኖሬ ቢያስጨንቀኝም አንድም ቀን ስለ ቀን ውሎዬ ተጨንቄ አላውቅም። ምክንያቱም ሰፈራችን ውስጥ ልክ እንደኔው ዲግሪ ጭነው ስራ ያጡ ብዙ ጓደኞቼ ስለሚገኙ ከእነርሱ ጋር ፈታ ስል እውላለሁ። ሰፈራችን የድሃ ሰፈር ናት እንዳለል የተወሰኑ ቦታዎች ላይ እኔ ነኝ ያሉ ቪላ ቤቶች የሚገኙባት፣ የሀብታም ሰፈር ናት እንዳለል ደግሞ እንደኛ አይነት ሊወድቁ አንድ አሙስ የቀራቸው ቤቶች ይገኙባታል። ሁሉንም አቻችላ የምትኖር ትንሿ ኢትዮጵያ ናት ብል ብዙም ማጋነን አይሆንብኝም። ያው ትንሽ ባጋንነውም ማለቴ ነው። ከኛ ቤት በግምት በ70ና 80 ሜትር ርቀት ላይ አንድ የናጠጥ ሀብታም ግቢ ይገኛል። በእርግጥ የአባወራውን ስራ በትክክል የሚያውቅ አንድም የሰፈራችን ሰው ባይኖርም እዚያ ግቢ እየገቡ የሚወጡ መኪናዎች ብዛትና ጥራት ሰውየው ባለስልጣን ነው ብለን እንድንገምት አስገድዶናል። እናም የሰፈሬው ሰው ሁሉ የባለስልጣኑ ግቢ እያለ ነው የሚጠራው። ከቅዳሜና እሁድ በስተቀር ዘወትር ጠዋት 2 ሰዓት ላይ ሐምራዊ ቀለም ያለው ጽድት ያለ መኪና አንዲትን ተማሪ ወደ ትምህርት ቤት ለመውሰድ ይመጣል። እኔ ከተኛውበት ተነስቼ ፊቴን ልታጠብ አጥር ከሌለው ቤታችን ስወጣ፣ ልጅቱም እሷን ሊወስድ ከመጣው መኪና ስትገባ ሁሌም አያታለሁ። እውነቱን ለመናገር ልጅቱ እንደ አብዛኛዎቹ የባለስልጣን ልጆች እጅግ የምታምርና ለማየት የምታሳሳ ናት። ግንባሯ ላይ ድፍት ብሎ በስርዓት የተከረከመው ጸጉሯ፣ ከርቀት ጎላ ብሎ የሚታየው አይኗ ንጣቱና የተሸፈነበት ሽፋሽፍት መብዛት፣ ጎበዝ ሰዓሊ የሳለው የሚመስለው ሰልካካ አፍንጫዋ፣ ወፈርና ቀላ ያለው የሕፃን የሚመስለው ጉንጯ፣ በብዛት ፈገግታ የማይታይበት ለመሳም የሚያጓጓው ከንፈሯ እጅግ ውብና ማራኪ ገጽታ እንዲኖራት አድርጓታል። ሁሌም የምትለብሰው ከጉልበቷ በላይ የሚያጥር የዩኒፎርም ጉርድ በእውነቱ ወንዶችን ለማሳሳት ታስቦ የተደረገ ይመስላል። ይህንን ውበት ሁሌም ጠዋት ጠዋት መመልከት ሱስ ሳይሆንብኝ አልቀረም። እሷ የምትወጣበትን ሰዓት ጠብቄ ፊቴን የምታጠብበትን ውሃ ይዤ በሬ ላይ መጎለት ከጀመርኩ ትንሽ ሰንበት በት ብያለሁ። ይህን ተግባሬን ስደጋግም የተመለከተው ጓደኛዬ እያፌዘብኝ ለሰፈር ጓደኞቼ ሁሉ የተናገረብኝ ቢሆንም እኔም አብሬያቸው ቀልጄ ስቃለሁ። በውስጤ ግን በጣም እናደድ ነበር። ምንም እንኳ ጓደኞቼ በዚህ ተግባሬ ቢቀልዱብኝም እኔ ግን ሁሌም ጠዋት ጠዋት በሬ ላይ ተቀምጬ እሷን በዓይኔ መሸኘቴን አላቆምኩም። ከጊዜ ወደ ጊዜ ምን አለ የኔ በሆነች የሚለው ሐሳብና ስሜት እየገዘፈብኝ መጣ። ነገር ግን እሷን ላናግራት የምችልበት አንድም መንገድ የለም። በጥብቅ መኪና ታጅባ የምትሄድበት የሀብታም ትምህርት ቤት ድረስ የሄድኩ ቢሆንም ዘበኞቹ አይደለም ሊያስገቡኝ፣ ትምህርት ቤቱ አቅራቢያ እንድቆምም እንኳ አይፈቅዱልኝም። ስለዚህ ያለኝ ብቸኛው አማራጭ ዘወትር ጠዋት ወደ ትምህርት ቤት የምትሄድበትን ሰዓት ጠብቄ በሬ ላይ መጎለት ብቻ ነው። የወደዱትንና ያፈቀሩትን ሰው ከርቀት በዓይን ከማየት በስተቀር ማግኘት እንደማይችሉ ማወቅ ምንኛ ኃያል ሕመም እንደሆነ የደረሰበት ያውቀዋል። በመጨረሻም ይህንን ግጥም ገጠምኩላት። አንቺ ውብ ኮረዳ የውበት እመቤት፣
ቤተ መንግስታችሁ ምን ባይረቅ ከኛ ቤት አይደለም ላገኝሽ ላናገርሽ እንኳን እድል ተደፋብኝ እንደ ተስካር ድንኳን ውበትሽ ምን ገዶት ልቤን ለሰረቀው እንዳገሬው ጮሌ እኔው ላማር እንጂ ድግሪ ተሸክሞ ስራ ባጣድሌ